ወደ እስራኤል የተጓዘው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ለውክ ትላንት ወደ ኢትዮጵያ ተመልሷል። ብሔራዊ ቡድኑ በቴል አቪቭ ከእስራኤል አቻው ጋር ያደረገውን ሁለት የወዳጅነት ጨዋታዎች በአቻው ውጤት አጠናቆ ነው የተመለሰው። ኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ባህሩ ጥላሁን በስልክ ለቲቪ እንደተናገሩት ጥሩ ተሞክሮ የተገኘበት ቆይታ ነበር የተደረገው። ፌዴሬሽኑ ወዳጅነት ጨዋታ ከማድረጉም በላይ በዋናነት ከእስራኤል እግር ኳስ ፌዴሬሽን ጋር በጋራ በሚሰሩባቸው ጉዳዮች ላይ ለመፈራረም ወደ እስራኤል መማራቱ ነው ያስታወቀው። በቴክኒክ ውቀት ሽግግር ባሰልጣኞች ስልጣና በተለያየ ድሜ ላይ በሚገኙ ብሔራዊ ቡድኖች ዋና ብሔራዊ ቡድኖችን ጨምሮ በሁለቱም ጾታ የወዳጅነት ጨዋታዎችን ለማድረግ የሚያስችል ስምምነት መፈራረሙን ፌዴሬሽኑ አስታውቋል። በጥቅሉ በኢትዮጵያ ልኡካን ቡድን የተማርንበት ቆይታ ነበር ብሏል ፌዴሬሽኑ በተለይ ለኢቲቪ እንደገለጸው። ከሰኔ 26 እስከ ሐምሌ 11 በባህር ዳር ኢትዮጵያ ለሚካሄደው ከ23 ዓመት በታች የሴካፋ ዋንጫ ሻምፒዮና ሀገራት ለተጫዋቾች ጥሪ ማድረጋቸውን ቀጥሏል። አዲስ አሰልጣኞች የተሾሙበት በተለይ ሩዋንዳ ትላንት ለ35 ተጫዋቾች ጥሪ አድርጋለች። ጥሪ የተደረገላቸው ተጫዋቾችም ነገ በመሰባሰብ ልምድ እንደሚጀምሩ ታውቋል። ለመጀመር የአንድ ሳምንት ጊዜ ብቻ በቀረው በዚህ ውድድር ከሚካፈሉት 12 ሀገራት 8 ሀገራት ክፍያ መፈጸም ጸማቸውን የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ከትላንት በስቲያ ባህር ዳር መግባቱ ይታወሳል። ቡድኑ ቀለል ያለ ልምድ ውድድሩ በሚካሄድበት ስቴዲየምም ሰርቷል። በዘንድሮ የሴካፋ ዋንጫ ዲሞክራቲክ ኮንጎ ተጋባዥ ተሳታፊ ሀገር በመሆን ትካፈላለች። ውድድሩ በታንዛኒያው አዛም ቴሌቪዥን ቀጥታ ስርጭት ያገኛል ተብሎ ይጠበቃል። በኢትዮጵያ እየተገነቡ ላሉ ስቴዲየሞች የሚያስፈልጉ አንዳንድ ቁሳቁሶች በሀገር በቀል ድርጅቶች መሞላት እንዳለበት እየተነገረ ይገኛል። ስቴዲየሞች ወንበሮች የሚያመርተውና በባህር ዳር ከተማ የሚገኘው ድርጅትም የሀገር ውስጥ አልሚዎች የሀገር በቀል ምርቶችን መጠቀም ባህላቸው ሊያደርጉ ይገባል ብሏል። ስመኛ ይርደው ዝርዝሩ አለው። በአማራ ብሔራዊ ክልል መንግስት የተቋቋመው የፕላስቲክ ቃዎችና የቧንቧ መገጣጠሚያዎች ድርጅት የጂ ፓይፕና ፊቲንግ የስታዲየም ወንበሮች ከሚያመርታቸው ምርቶች አንዱ ነው። በክልሉም ሆነ ከክልሉ ውጪ እየተገነቡ ላሉ ግዙፍና መለስተኛ ስታዲየሞች የወንበር አቅርቦት ለማሟላት ታስቦ ወንበሮችን የማምረት ተግባሩ ቢጀመርም የገበያ ችግር እንዳጋጠመው ፋብሪካው አስታውቋል። የኛ ምርት ጥራት ያለው ከዚህ ቀደም ለስታዲየሞች ከተገጠሙ ምርቶች የተሻለ ጥራት ያለው በላብራቶሪ እንደሚረጋገጥ ያሳወቀን ነው። ነገር ግን እስካሁን ድረስ የሀገርን ምርት ከመጠቀም ካለው ያናሳ ልምድ አኳያ ብዙም ትኩረት ሲሰጡት አይታይም። የተመልካች መቀመጫ ወንበሮቹ አዲስ የሚወጡ የፊፋ ስታንዳርዶችን ያሟሉ ሆነው እንዲመረቱ የሚያስችል አቅም ቢኖረውም የስፖርት መሰረተ ልማት አልሚዎች የሀገር ውስጥ ምርት ለመጠቀም ያላቸው ዝንባሌ አነስተኛ ነውም ብሏል ፋብሪካው። ሳምፕሉን በራሳችን ወጪ ኢንስቶል በማድረግም ሙከራዎች አድርገናል። እኛ በሚቀጥለው እነዛ ሳምፕል ያደረግንላቸው በሚቀጥለው ገበያ ይፈጥርልናል ብለን ኤክስፔክት እናደርጋለን። አሁን ባለን መረጃ ከ30 እስከ 40% እና በላይ ቅናሽ እንደሚኖረው ላረጋግጥልህ እችላለሁ። በምንዛሬ እጥረትና በጉዞ የሚባክነውን ጊዜ ከመቆጠብን ባሻገር የስቴዲየም ወንበሮቹ የደንበኞችን ፍላጎት በአሟላ ሁኔታ ማምረት እንደሚቻልም ተገልጿል። ምናልባት ችግሮች ቢፈጠሩ ወንበሮች በቀላሉ ከታሰሩበት እንዳይነቀሉ ተደርጎ ስውር የሆነ የባቡለን እንዲታሰሩ ተደርጎ በዲዛይን የተሰራላቸው ስለሆነ ከሌሎች ተመራጭ አድርጋቸዋል። ጠንካራም ናቸው፣ ክብደትም የመሸከም አቅም አላቸው። የአማራ ክልል ስፖርት ኮሚሽን የባህር ዳር ስቴዲየም የወንበር መግጠም በሀገር ውስጥ ምርት እንዲሸፈን እየሰራ መሆኑን በመግለጽ የጥራቱ ጉዳይ ግን በሚመለከተው አካል መረጋገጥ አለበት ብለዋል። ከኮንትራክተሩም ጋር እየተነጋገረ ከአቅም በላይ ኢትዮጵያ ውስጥ ማይገኝ ካልሆነ በስተቀር አብዛኛው ቴክኖሎጂ አብዛኛው ማቴሪያል በሀገራችን ምርትና በሀገራችን ተቋራጮችና ባለሀብቶች እንዲሰራ ለማድረግ ነው ከፍተኛ ጥረት እያደረግን ያለ ነው። ይህ በሚነሳበት ጊዜ የጥራቱ ጉዳይ ግን ለድርድር የሚበቃ አይደለም። ምናልባትም በምርታችን ላይ ችግር ቢኖርና ዲፌክቶች ቢከሰቱ ያንን ምርት በራሳችን ወጪ እንቀይራለን። ከዚህ በተጨማሪ አስፈላጊውን እገዛ የሙያ እገዛ ቢያስፈልግ ቦታው ድረስ ሄደን የሙያ እገዛም ልንሰጥ እንችላለን። ወደ ዜናቻችን ስናልፍ የአፍሪካ ቻምፒዮንስ ሊግ የግማሽ ፍጻሜ የመልስ ጨዋታዎች በዛሬው